እኔ ምን ለሰያ ወይ ሀቢቢ አላህ Subhanahu Wa Ta'ala ያወረደው አንቀጽ መጨረሻ ላይ አልየውም አክመልቱ ለኩም ዲነኩም ይላል አይደል እንዴ አልየውም አክመልቱ ለኩም ዲነኩም የሚለው ለነሱ ደን ይችላል የተለያየው አንቀጾች እንደወረዱ ይናገራሉ ከነዛ መሃል ብዙ ኺላፎች አሉበት ከኺላፎች መካከል ለምሳሌ አንደኛው ወተቁ የውመን ቱርጃኡነ فيه الى الله ثم توفى كل نفس ما كسبت وهم لا يظلمون የሚለው ነው አንደኛው ሌላኛው ደግሞ ዑለሞች የሚሉት يا ايها الذين امنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله የሚለው እሱን አንቀጽ ነው የሚሉት ሌላኛው ደግሞ ሶስተኛው አንቀጽ ዑለሞች የሚሉት ረጅሙን አንቀጽ ነው يا ايها الذين امنوا اذا ተዳይንቱም ቢደይኒን الى اجل مسمى فكتبوه የሚለው ነው በነገራችን ላይ እነዚህ ሶስቱም ትላልቅ የሆኑ መልእክቶች ያሉባቸው ሲሆኑ በጣም ማስጠንቀቂያም የተሰጠባቸው የሆኑ ናቸው እነዚህ ሶስቱ ማለት ነው ለምሳሌ አብዛኞቹ የሚስማሙበት ዑለሞች ወተቁ የውመን ትርጃኡነ فيه الى الله የሚለው ነው በጣም ይገርም ትርጉምን ይዞ የመጣ ማለት ነው ወደ አላህ Subhanahu Wa Ta'ala የምትመለሱባት የሆነችን ያቺን ቀን ፍሯት ተጠንቀቋት ይላል አላህ Subhanahu Wa Ta'ala የመከረባት የሆነች አንቀጽናት ይቺን አንቀጽ እንኳን ብትመለከት ነብይ መሐመድ ሰለላሁ ዐለይሂ ወሰለም ከመሞታቸው 8 ቀን ቀደም ብላ የወረደች አንቀጽ እንደሆነች ዑለማዎች ይናገራሉ። ሚገርመው እዚች ምድር ላይ ከዛ በኋላ 8 ቀን እንጂ ያን ያክል አልቆዩም ማለት ነው። ይሄን የመጨረሻ አንቀጽ ሲናገሩ እኔ እኮ እስከዛሬ ድረስ ይሄንን አንቀጽ ነበር አላህ Subhanahu Wa Ta'ala አልየውም አክመልቱ ለኩም ሚሊዮን አንቀጽ ነበር መጨረሻ ላይ ያወረደው የሚመስለኝ። ልክ ነህ አንተም እንደምታስበው ብዙዎች እንደሚያስቡ እርግጠኛ ነኝ። በጣም ይገርም ነው። በጣም ነው ማመሰግነው ሰያ።